ስራ ሁሉ በመሃል እየሰራን ቤታችን እናያለን። በቃ ያስጨንቀናል። እዚህ ጋር መጠጣብ ጥቁር ዝግን ብሎ ለሚቀመጥ እንደዚህ የሚሆን እየመጥቻለሁኝ። ያው እኔ እንትን ልብ ነበረ ጥቁር ይልና ይወጣ ነበረና በጣም የሚያለሰልስ ነው የመጣሁት። አሁን እየተጠቀምኩት ነው፣ እየተወኝ ነው። ትንሽ ትንሽ ነው የቀረኝ። ያው ለእናንተ የሚሆናችኋል ብዬ ስላሰብኩ ነው ይዤ የመጣሁት እና አንድ ጊዜ እና ይዤ መጥቻለሁ። እዚህ ውስጥ ምን እንዳሉ ታውቃላችሁ? ይኸው አንድ ሎሚ እና ማር እንደ መጠናችሁ አንድ ማንኪያ፣ በትንሹም በትልቁም ማድረግ ትችላላችሁ እንደ መጠኑ ማለት ነው። እና እዚህ ውስጥ ማር አለው። ሎሚ አሪፍ ነው። ያው ብዙ ጊዜ ሕክምና ፊታችን በተበላሽ ሰዓት ሕክምና በሄድን ሰዓት የሚሰጡን ጥሩ አይደለም። የቤት ውስጥ የተዘጋጀ ቢሆን አሪፍ ነው። እሱ ሄደን በገዛን ሰዓት የሚሰጡን ጥሩ አይመጣም፣ እንደውም የባሰ ያባብሰዋል። እና ቤት ውስጥ በተዘጋጀ እያየን ደግሞ በዚህ ዘመን ያው አንድን ነገር ለማወቅ ብዙም እንትን አይልም እና እያየን እንደዚህ መጠቀም እንችላለን። ያው ላሳያችሁ ነው እህቶቼ፣ ተጠቀሙ፣ ትወዱታላችሁ። እንዲህ ታረጉና እንዲህ ትቀቡታላችሁ ማለት ነው። እንዲህ ያደረጋችሁ እንትን በመቀቢያ አይነት ትቀቡትና እንዲህ ታረጉና ፊታችሁን አይናችሁ ውስጥ እንዳይገባ ያለ የሆኑ ያው ለመጀመሪያችሁ ከሆነ ሊያቃጥላችሁ ትንሽ ይችላል፣ ይሄ ለመሆኑ ማለት ነው። እኔ አንዳንድ ጊዜ ባጣው ሰዓት ማር ምናምን እንትን ቀባዋለሁ፣ ሎሚውን ማለት ነው። ትንሽ ጨመቅ ማቀረግና እሺ ታደርጓለሁኝና ያው እየጠፋልኝ ነው። ያው እንደዚህ ነው የምጠቀመው። ትንሽ ያው ታለመዳችሁት ሊለባለብ ይችላል፣ ግን ትትለምዱት ያው ሁሉም ነገር እንትን ይላችኋል፣ እንትን አይላችሁም ማለት ነው። አይሰማችሁም፣ ትንሽዬ ነው በቃ። ከዛ ያው ጥሩ ፊት ይኖራችኋል፣ ልስልስ። በተለይ ደግሞ የሻካራ ፊት ነካ ስታደርጉት ሽክር ለሚል ፊት በጣም ፊት ያለሰልሳል ማለት ነው። እኔ እንደዚህ ስለ በጣም ያስጠላኝ ነበረ ማለት ሽክር ሲል ማለት ነው። እና እንደዚህ ትቀቡታላችሁ በየበቃ ለሰላሳ ደቂቃ ወይም ለአንድ ሰዓት ታደርጉና ትጥቡት በውሃ ብቻ ትታጠቡታላችሁ። እና እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እንደዚህ በደንብ ያው ምሳሌ ደግሞ አንዳንድ የሁላችንም ሰውነት አንድ አይነት ስለማይሆን ምናልባት የማይስማማችሁ ሊኖር ይችላል። ተጠቅማችሁ ሞክሩና ያው እንትን ማይል ከሆነ ወይም ይሄ የጠቆረው የማይጠፋ ከሆነ ማለት ነው ወይም እንዳይበላሽባችሁ ታቋርጡታላችሁ ማለት ነው። እንዳይጎዳችሁ ፊታችሁ እንደዚህ ትቀቡታላችሁ በደንብ አድርጋችሁ። ከዛ ሜካፕ ምናምን አያስፈልግም። በጣም ራሱ ሜካፕ ነው የሚሆነው ማለት ነው። እኔ ብዙ ጊዜ ያው ሜካፕ አልጠቀምም። ምን ይሰራልኛል? የራሴ ይሻለኛል እያልኩ ብዙ ጊዜ አልጠቀምም። እንደዚህ አርጉና እንዲህ ትቀቡታላችሁ ማለት ነው። ለሰላሳ ደቂቃ ወይም እንደ ሰዓታችሁ ታረጉና ትቀቡታላችሁ። ቶች ትወዱታላችሁ ብዬ አስባለሁኝ እና ይህን ሁን ለሰላሳ ደቂቃ አስቀምጧለሁ ስፌቴ ላይ ማለት ነው። ጥሩ ይሆናል። እንደዚህ እያላችሁ መጠቀም ትችላላችሁ። ቤት ውስጥ እያዘጋጃችሁ ብዙ አይነት ነገር አለ። ያው ቤት ውስጥ የሚዘጋጁ ለጤንነትም ለቦርጭ ምናምን ተጠቀሙ፣ አሪፍ ነው። እንደዛ ነው የምላችሁ። እንደገና ደግሞ ላይክ ሰብስክራይብ አድርጉኝ፣ አበረታቱኝ። ያው ግድ ዝነኛ ታዋቂ ስለሆኑ ብቻ ላይክ ሰብስክራይብ ማድረግ እንትን አይልም። እኛም እንዳቅማችን የምንሰራውን እያያችሁ ላይክ ሰብስክራይብ አድርጉ፣ አትናቁን፣ እዩልን፣ ላይክ ሰብስክራይብ አድርጉ። ቅን ማድረግ ያው ከትንሽ ነው። ትንሿን ነገር ማድረግ ታቻልን ደግሞ ትልቁን ማድረግ አንችልም። ትንንሽም ከትንሽ ነገር ነው። ትንንሽም ብትሆን ከትንሽ ነው ትልቅ የምንደርሰው አይደለም። ትንሽ ሆነን ተወልደን አይደለ እንደዚህ አሁን አድገን ተሰደን የምንኖረው። ስለዚህ ከትንሽ ነገር ነው ሁሉም የሚጀምረው እና ያው
ላይክ ሰብስክራይብ አድርጉኝ አበረታቱኝ ምክንያቱም ይሄው እናንተ ካላያችሁልኝ እኔ የምሰራው ምደክመው ምን ይሰራልኛል ይሄው በቃ ሰውን እንትን ለማለት ነው ያው አበረታቱ እንደዛ ነው የምለው በመቀጠል ያው መልካም መልካም ሁሉ መኝላችኋለሁ ባላችሁበት ሰላማችሁ ይብዛ ያው ሰብስክራይቡን አትርሱ ላይኳን ደግሞ አንዳንድ የምትሳደቡት የምትሳደቡ አላችሁ በጣም ነው የሚገርመኝ ቆይ ሰው ለምን ነው የምንሳደበው አንድ ሰው ካልጣመው ያ ነገር ዝም ብሎ ገለል ማለት ይችላል አይደል ስድብ ምን ይሰራል ስድብ እኮ የትንሽነት ምልክት ነው አንድ ሰው ካጠፋ በውስጥም በቃ ይሆናል አይደል ይሆነ ምክር አዘል ነገር ለዛ ሰው ያ ሰው ጥንቅላት አለ ይገባዋል አይደል ይሆነ ምክር ነገር ዝም ብሎ የሚሳደቡ የሆነ ባዶ ሜዳ ላይ እሱ በጣም ኬ እንትን አለበት ማለት ነው ችግር አለበት እና ያው እኔ የምለው ዝም ብላችሁ አትሳደቡ የምትሳደቡ ሰዎች ደግሞ ዝም ብላችሁ ባዶ ሜዳ ላይ አትሳደቡ ስድባችሁን ይዛችሁ ገለል ማለት ትችላላችሁ እሺ ሰብስክራይብ አድርጉ ስትባሉ የምትሳደቡ ሰዎች አላችሁ በውስጥ ነው ማለት ነው እንደዚህ በኮመንት እና ዝም ብላችሁ አትሳደቡ ስድብ ጥሩ አይደለም መሳደብ ትርፉ ራስን መጉዳት ነው ሌላ ሰው አይጎዳም እና እንደዛ ነው በቃ ቪዲዮውን ተወድታላችሁ ብዬ አስባለሁኝ ደህና ሁኑ እስከምንገናኝ ባይ ባይ